7 ቀን 2013 ዓ.ም ተመረተ ጀምሮ አፍሪካዊ ያልሆኑ ኃይሎች በራሪ ድሮኖችን ለኢሳያስና ለብልጽግና ሰራዊት የጦርነት ሽፋን በመስጠት በትግራይ እየተካሄደ በሚገኘው ጦርነት ላይ እየተሳተፉ እንደሚገኙ የትግራይ ብሔራዊ ክልላዊ መንግስት ፕሬዚደንት ዶክተር ደብረፅዮን ገብረሚካኤል ለዓለም አቀፍ ተቋማት ለመንግስታትና ለዓለም አቀፍ ማህበረሰብ በጻፉት ደብዳቤ አስታወቁ። ይህ ህገወጥ ተግባር ለአፍሪካ ቀንድ ብቻ ሳይሆን ቀይ ባህር አካባቢን ላለመረጋጋት እንደሚያጋልጥ ያሳሰቡት ዶክተር ደብረፅዮን ኃላፊነት የጎደለው የአብይ ርምጃ በኢትዮጵያ የተፈጠረውን ቀውስ ዓለም አቀፍ ባህሪ እንዲላበስ እያደረገው እንደሚገኝ ገልጸዋል። በትግራይ ህዝብ ላይ የተከፈተው የተባበረ ዘመቻ በአህጉራዊና ዓለም አቀፍ ሰላምና ጸጥታ ላይ አደገኛ ቀውስ እንደሚያስከትል ያመለከቱት ዶክተር ደብረፅዮን ዓለም አቀፍ ማህበረሰብ በትግራይ ህዝብ ላይ በኢትዮጵያና በኤርትራ መንግስት እንዲሁም አፍሪካዊ ባልሆኑ ኃይሎች የተከፈተውን ጦርነት እንዲያወግዘውና የራሱን ጫና እንዲያሳርፍ ጥሪ አቅርበዋል።